ተናስተልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ ረጅም ጊዜ ነው ከተገናኘን የተለያየ ምክንያቶች አሉ ነገር ግን የሰሞኑ ኩንፋን ወይ ደግሞ ኮሮና በሉት ብዙዎቻችንን አስተኝቶናል እኔም በዛ ምክንያት እንግዲህ እንዲሁም በተለያየ ነገሮች በተለይ በህመም ምክንያት የውድምሴም አልተመለሰም ታንቺ ነበር እንግዲህ በፈጣሪ ፍቃድ ተሽሎኝ ተመልሻለሁ ተመልሰናል እንደ ድሮ እንግዲህ የተለያዩ መረጃዎች እናቀርብላችኋለን ለዛሬ ደግሞ የተመረጡ 3 የመዝናኛ መረጃዎች እናቀርብላችኋለን የመጀመሪያው እንግዲህ ያሬነጉን ይመለከታል ያሬነጉ ከአንድ ሰዓት በፊት አንድ ምርት ሀገራ የሆነ ዜማ ለቋል የዜማው ርዕስ የእግር ሰዓት ይላል በአውታር ቲቪ ነው የተለቀቀው በአንድ ሰዓት ውስጥ ከ26000 በላይ ተመልካች አግኝቷል በጣም ደስ የሚል ሀገራ ይዘት ያለው ሙዚቃ ነው ገብታችሁ ተመልከቱት አውታር ቲቪ እንግዲህ እንደሚታወቀው የኤልያስ መልካ ፍሬ ነው አርቲስቶቻችንን ፕሮዲስ በማድረግ ገንዘብ ሊላቸውን ገንዘብ በመስጠት ሙዚቃ ክሊፕ እንዲሰሩ በማበረታታት እንግዲህ እቺን 3-4 ቱር ወደ ሚዲያው በከፍተኛ ሁኔታ እየመጣ ይገኛል ብዙ አርቲስቶቻችንም እንግዲህ በአውታር ቲቪ ምክንያት ፕሮዲስ እየተደረጉ እየቀረቡ ይገኛሉ ለምሳሌ የራሄል ጌቱን ሙሉ አልበም ፕሮዲስ ያደረገው አውታር ቲቪ ነው እንደዚሁም የተለያዩ አርቲስቶችን ያሬድም እንግዲህ በዚህ ምክንያት አውታር ቲቪ ፕሮዲስ አድርጎለት የእግር ሰዓት የሚለውን ሙዚቃ አለቋል ከብታችሁ ተመልከቱት በጣም ብዙ ሺህ ሰው ነው በአንድ ሰዓት ውስጥ ያየው እንደተለመደው ያሬዶ ብዙ ደጋፊና ወዳጅ ያለው አርቲስት ወጣት አርቲስት ነው እስቲ ዘፈኑን ተመልከቱትና እንዴት አያችሁት እኔ በጣም ተመችቶኛል እስቲ እንወያይበት ወደሚቀጥለው መረጃ ወስዳችኋለሁ ቤቲጂን ይመለከታል ተወዳጇ አርቲስት ቤቲጂ ሴት ልጅ ተገላግላለች ያው ብዙዎቻችን እንዳረገዘች እንኳን አላወቅንም ለማንኛውም ከፈረንጆቹ አዲስ አመት ዋዜማ አንድ ቆንጂዬ ሴት ልጅ እንደምስሉ ላይ እንደምትዩት ተገላግላለች ባለቤቷ ኤልያስና ቤቲጂ በኢንስታግራም ገጻቸው ይነን አስተላልፈዋል ልጃችን ሉላደይ ለፈረንጆች ገና ዋዜማ ተወለደች እኛም ዓይናችንን ባይናችን ያብራካችንንም ክፍያ ያየን ታቀፍናትም ፈጣሪ ምስጋና ይግባውና ነው በወላጆች ተርታ ተመደብን ወግ ማረጉን ተጎናጽፈን በጣም ደስ አለን እናንተም የደስታችን ተካፋይ ሆኑልን ቤቲጂና ኤልያስ ወንድሙ ይላል ስለዚህ የልጃቸው ስም ሉላደይ ይባላል ሴት ልጅ ወልደዋል የመጀመሪያ ልጃቸው ነው እንደምታወቀው ቤቲ የሃይ ስኩል ተማሪ ሆና አንድ የሴት ልጅ እንደወለደች ይታወቃል ይሄ ሁለተኛ ልጇ ይሆናል ማለት ነው እንኳን ደስ አለሽ ልጅ ጸጋ ነው ፈጣሪ ደግሞ ያሳድግላችሁ ይባርክላችሁ ነው ማለት ወደሚቀጥለው መረጃ ሶስዳችሁ ይሄንን መስል ይመለከታል እንግዲህ ሰሞኑን ያነጋገረ ያለ መስል ነው መረጃ ነው አንድ ክለብ አለ ያ ክለብ እንግዲህ በጣም ታዋቂ ክለብ ነው እነነው አይደበበ እንደዚሁም በጣም ወጣትና አንጋፋ አርቲስቶች የሚዘፍኑበት ቤት ነው ብዙ ሰው ይዝናናበታል ግን ከሰሞኑ አንድ አነጋጋሪ መረጃ ወጥቷል ምስሉ ላይ እንደምታዩት ብር እንደ ቀጠል ነው የሚበተነው መድረክ ላይ እና አሁን ካለንበት ሁኔታ አንጻር ስናየው አንዳንድ ሰዎች ጉዳዩ አግባብ አይደለም ብለው ያምናሉ ያው የተቸገረ ህዝብ አለ የተፈናቀለ ህዝብ አለ በሚሊዮን የሚቆጠር ህዝባችን ምን አይነት ሁኔታ ላይ እንዳለ እናቃለን ግን ያው አንዳንድ ሰው ደግሞ ያው ዓለም ሙሉን ረስቶት በዚህ መልኩ እንግዲህ መድረኩን በብር አድምቆታል እንደ ቀጠል በትኖት ያው ምስሉ ላይ እንደምታዩት በተለያዩ ሶሻል ሚዲያዎች የተዘዋወረ ይገኛል ጉዳዩ አንዳንድ ሰው አበሳይቷል እኛም እንግዲህ እንዴት አያችሁት እውነት በዚህ ሰዓት አግባብ ነው ወይ የሚለውን ነገር እንድንወያይበት ነው መረጃውን ያቀርብኩላችሁ በመጨረሻም ሌላው አንድ አነጋጋሪ ጉዳይ ሆኖ የሰሞኑ የዲያስፖራዎች ወደ ኢትዮጵያ መምጣት ነው
እንደሚታወቀው ሰሞኑን ሙሉ በሙሉ ማለት ይቻላል ሊስትሮ መጥረግ ተከልክሏል አዲስ አበባ ውስጥ በተለይ ከተማ ውስጥ እንደዚሁም ብዙ ነገሮች እየተደረጉ ይገኛሉ ከዛ ውስጥ እንግዲህ አሁን ሌላው አነጋጋሪ ነገር በስማቸው ፓርክ ተቋቁሟል ያው አይቋቋም ሳይሆን እንዴት ነው ነገሩ ትንሽ እነሱን የተለየ ነገር አድርጎ መቅጠሩ አግባብ ነው ወይ በነሱ ምክንያት እንግዲህ ደሃው እንዳይታይ ሁሉ ነገር ጽዱ ሆኖ እንዲታይ የተለያዩ ነገሮች እየተደረጉ ይገኛሉ ይሄንም ማስተዋወሰው በፊት ከአቢ በፊት በነበሩ መንግስታት ውስጥ የአፍሪካ ህብረት ስብሰባ ሲመጣ በቆርቆሮ ይታጠር ነበር መታየት የለባቸውም ብለው የሚያምኑትን ቦታ በቆርቆሮ ያጥሩ ነበር አሁን ደግሞ ያው መቼም ዲያስፖራው በአብዛኛው የደሃ ልጅ ነው ሊስትሮ ሰርቶ ነው ያደገው ለምን እንደሆነ ባላቅም ሊስትሮን ማንሳቱ እንደዚሁም እንግዲህ የተገኘው ነገር ሁሉ ዲያስፖራ አደባባይ ዲያስፖራ ፓርክ እንደዚሁም የተለያዩ ነገሮች የተባሉ ይገኛሉና እንዴት ነው ይሄ ነገር ትንሽ ወረታል መሰለም ወይ የሚለውን ነው ለነወያይበት የፈለኩት ሌላኛው ዲያስፖራና አስመልክቶ እንግዲህ ብዙ ዲያስፖራ በባንክ ነው ዶላሩን እየዘረዘረ የሚገኘው አንድ ሰዎች ግን አላግባብ አሁንም በጥቁር ገበያ እየተገበያዩ እንደሆነ ሰምተናል እንግዲህ መንግስት በአሁን ሰዓት ዋነኛው ዓላማው ከነዚህ ከውጭ ከሚመጡ ሰዎች ዩሮ ዶላር እንደዚሁም ኢንተርናሽናል የሆኑ ገንዘቦችን መሰብሰብ ነው ነገር ግን አንድ አልተገባዮች ደግሞ ከባንክ ይልቅ ያው የብላክ ገበያው መርጠው እየዘረዘሩ ይገኛሉ እና እንደተቆጠቡና ሀገራችን እንደተጠቅሙ ነው የምናገረው የማሳስበው ያው ልዩነቱ ብዙም አይደለም እንደሚታወቀው የብር የመግዛት አቅሙ በጣም ወርዷል ስለዚህ መንግስት ደግሞ እንደዚህ እየተጠበቃችሁ ዞር ብላችሁ በጥቁር ገበያ መዘርዘሩ አግባብ ነው ብዬ አላምንም ይሄንም እየታ ነው ይሄንም ልከታ ነው የሰሞኑ ጉንፋን በጣም ብዙዎቻችንን አልጋ ላይ ጥሏል እንግዲህ እኛም እኔም በጣም ጥሎይ ነበር አሞኝ ነበር ተኝቼ ነበር አሁን ያው ድምጼም ብዙም አሪፍ ባይሆንም ተመልሻለሁ ተመልሰናል አዲስ አውቶች ለዛሬ ያዝነላችሁ መረጃዎች እነዚህን ይመስላሉ ተመልሰን በጤና እስከምንገናኝ ድረስ በሰላም እስከምንገናኝ ድረስ ሀገራችንን ሰላም ያድርግልን መልካም የገና በዓል እመኛለሁ ለሁሉም ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ ኢትዮጵያ ለዘላለም ትኑርልን